سلام دين هستلني تودداتو تملكاتو تشاتشن كه حراري تيوي يامارين ياقوان قوازينو تشاتشنن يزن كربنال كه زينو تشكارا يان توام مرنين بها كرميام كللي زينو تش يه حراري كلل مكربيت قوامي كوميتي يه كللونا كوابي تبقى عبالة سلطان يه هلات شياس رامس بجيت عمتك ادافت عز عم جمه جمه بالة سلطانو كوابي تبقى عالاي تنكار راسرا لي سرعي قبال بلوان تقباو يه ترا يانانو هينو قرماه تجمار يلو የሐረሪ ክልል ምክር ቤት ቋሚ ኮሚቴ የክልሉን አካባቢ ጥበቃ ባለስልጣን የ2015 በጀት ዓመት እቅድ አፈጻጸም ገመገመ። ለቋሚ ኮሚቴው የእቅድ አፈጻጸም ሪፖርቱን ያቀረቡት በባለስልጣኑ አካባቢ ብክለት የደንብ ማስከበር ባለሙያ የሆኑት ወይዘሮ ፋያው ሙክታር ባለስልጣኑ በዘርፉ ጠንካራ ስራ እንዳይሰራ የመዋቅር ችግሮች እንቅፋት መሆናቸውን ገልጸዋል። የቅንጅት ስራ አናሳ መሆን የሰው ኃይል እጥረትና የበጀት እጥረት ሌላው ተግዳሮት መሆኑን በሪፖርቱ ተገልጿል። ከጋራ መኖሪያ ቤቶች የሚለቀቁ ፈሳሽ ቆሻሻ አካባቢው ላይ ችግር መሆናቸውን ገልጿል። በክልሉ የሚገኙ የጤና ተቋማት፣ ፋብሪካዎችና ሆቴሎች ትክክለኛ ቆሻሻ አወጋገር ስርዓት የሌላቸው መሆኑን ተገልጿል። ባለስልጣን መስሪያ ቤቱ እነዚህን ችግሮች ለማስተካከል ክስ እስከ መክፈት እርምጃ መውሰዱን ገልጿል። የቀረበውን ሪፖርት መሰረት በማድረግም የቋሚ ኮሚቴው አባላቱ ጥያቄና አስተያየቶች ያቀረቡ ሲሆን የባለስልጣን ጣን መስሪያ ቤቱን የሰዋል ችግር የበጀት ማነስና የመዋቅር ችግር ለመፍታት እየተደረገ ያለው ጥረት ምን እንደሆነ ጠይቀዋል። አካባቢ ላይ የሚደርሱ ጉዳቶችን ለመከላከል መስሪያ ቤቱ ያለውን አቅም ተጠቅመው ውጤታማ ስራ መስራት እንዳለበት የተገለጸ ሲሆን የመረጃ አያያዝ ስርዓቱን ማሻሻል እንዳለበትም ተነስተዋል። በክልሉ ግንባታዎች ሲካሄዱ አካባቢ ላይ ጉዳት በማያደርስ ሁኔታ እንዲካሄዱ ከተማ ልማትና ኮንስትራክሽን ቢሮ ጋር በቅንጅት ሊሰራ እንደሚገባና ከጋራ መኖሪያ ቤቶች የሚለቀቁ ፈሳሽ ቆሻሻ ህብረተሰቡ ላይ ጉዳት በማ ድርስና አካባቢን በማይበክል መልኩ ሊሆን እንደሚገባ የክትትል ስራ ሊጠናከር እንደሚገባ ተነስተዋል። የሐረሪ ክልል አካባቢ ጥበቃ ባለስልጣን ስራ አስኪያጅ አቶ ሰሚር በክሪ ለተነሱት ጥያቄዎችና አስተያየቶች ምላሽ የሰጡ ሲሆን በአካባቢ ላይ ብክለትና ጉዳት የሚያደርሱ አሰራሮችን ለመከላከልና ለመቆጣጠር ጥረቶች ሲደረጉ መቆየታቸውን ገልጸው አሁንም ያለውን ክፍተት በማስተካከል ጠንካራ ስራ የሚሰራ መሆኑን አስረድተዋል። ለመስሪያ ቤቱ አሰራር ደንቦችና መዋቅሮች እንዲሻሻል ቋሚ ኮሚቴው ድጋፍ እንዲያደርግ ጠይቀዋል። በክልሉ የሚካሄዱ ግንባታዎች ከአካባቢው ጋር ተስማሚ እንዲሆኑ የግንባታ ፍቃድ ከመሰጠት በፊት ከሚመለከታቸው አካላት ጋር በቅንጅት የሚሰራው ስራ ትኩረት የሚሰጠው መሆኑን ገልጸዋል። በምክር ቤቱ የህግና ሴቶች ጉዳይ ቋሚ ኮሚቴ ጸሐፊ አቶ ማሩፍ አብዲ ከባለድርሻ አካላት ጋር የቅንጅት ስራ ተጠናክሮ መሰራት እንዳለበትና የደረቅ ቆሻሻ አወጋገር ስራ ዘመናዊ እንዲሆን ቁጥጥር መደረግ እንዳለበት ግንዛቤ የማስፋት ስራ ተጠናክሮ ሊሰራ እንደሚገባ አቅጣጫ አስቀምጧል። በሐረር ከተማ ቀይ ሽንኩርት በተጋነነው ዋጋ ሲሸጡ የተገኙ 17 ነጋዴዎች ላይ እርምጃ ተወሰደ። በሐረር ከተማ ቀይ ሽንኩርትን በተጋነነው ዋጋ ሲሸጡ በተገኙ 17 ነጋዴዎች ላይ እርምጃ መውሰዱን የክልሉ ንግድ ልማት ኤጀንሲ አስታወቀ። የኤጀንሲው ስራ ኃላፊ አቶ ሻሪፍ ሙሜ እንደገለጹት በክልሉ በሸቀጦች በኢንዱስትሪና በግብርና ምርቶች ላይ አላግባብ ዋጋ ጭማሪ የሚያደርጉ ነጋዴዎችን ለመቆጣጠር ግብረ ኃይል ተቋቁሞ ክትትል እየተደረገ ይገኛል ብለዋል። በዚህም በዛሬው ዕለት በከተማው በተለምዶ ደከር በተባለ የገበያ ስፍራ በተደረገ ክትትል 17 የንግድ ጅምላ ከፋፋይና ቸርቻሪ ነጋዴዎች ላይ ቀይ ሽንኩርት በተጋነነው ዋጋ ሲሸጡ መገኘታቸውን ገልጸዋል። በዚህም የጅምላና ቸርቻሮ ነጋዴዎች ማከማቻና መሸጫ ስፍራዎች የማሸገር ምጃ መወሰዱን ተናግረዋል። ነጋዴዎቹ ቀደም ሲል 1 ኪሎ ቀይ ሽንኩርት እስከ 85 ብር ይሸጡ እንደነበር አስታውሰው ሰሞኑን በአሁን ወቅት ግን እስከ 130 ብር ድረስ ሸጡ በመገኘታቸው ምጃ ተወስዶባቸዋል ነው ያሉት። ምጃው ከተወሰደባቸው ነጋዴዎች መካከል 3 ነጋዴዎች እያንዳንዳቸው 20 ብር እንዲቀጡ መደረጉን፣ አምስቱ በህግ አግባብ ጉዳያቸው እየታየ እንደሚገኝና ቀሪው ደግሞ በሂደት ላይ መሆኑን ተናግረዋል። ነጋዴዎቹ የክልሉ ንግድ ጽፈት ቤት በለጠፈው ዋጋ ለመሸጥ እስካልተስማሙ ድረስ እርምጃው እንደሚቀጥል የገለጹት አቶ ሸሪፍ በቀጣይም ዋጋ በሚጨምሩ ሌሎች ነጋዴዎች ላይ እርምጃው ተጠናክሮ እንደሚቀጥል አስታውቀዋል። ማህበረሰቡ ከተመን በላይ የሚሸጡ ነጋዴዎችን ሲመለከት ለግብረ ኃይሉ ሊጠቁም እንደሚገባ አቶ ሸሪፍ አሳስበዋል። ባለፈው በ2015 በጀት ዓመት የተማሪዎች ውጤት ለማሻሻልና መጠነ ማቋረጥን ለመቀነስ አበረታች ስራዎች መሰራቱን የሐኪም ወረዳ ምክር ቤት አስታወቀ። መስተዳደር ምክር ቤቱ ሁለተኛ ዙር 11ኛ ዓመት አንደኛ መደበኛ ጉባኤውን አካሂዷል። ዘገባው የሐምዛ ይሱፍ ነው። አብስራ ሰገድ በዝርዝር ታቀርባለች።
ባለፈው 2015 በጀት ዓመት የተማሪዎችን ውጤት ለማሻሻልና መጠነ ማቋረጥን ለመቀነስ አበረታች ስራዎች መሰራቱን የሐኪም ወረዳ ምክር ቤት አስታወቀ። መስተዳደር ምክር ቤቱ ሁለተኛ ዙር 11ኛ ዓመት አንደኛ መደበኛ ጉባኤውን አካሂዷል። ሐኪም ወረዳ ምክር ቤቱ ሁለተኛ ዙር 11ኛ ዓመት ሁለተኛ መደበኛ ጉባኤ አካሂዷል። በጉባኤው ላይ የወረዳው የ2015 በጀት ዓመት የስራ አፈጻጸም ቀርቦ ውይይትም ተደርጎበታል። በቀረበው ሪፖርት በትምህርት ሴክተሩ የተማሪዎችን በተለይ 8ኛ ክፍል ተማሪዎችን ውጤት ማሻሻል ላይ በትኩረት የተሰራ መሆኑ ተገልጿል። መጠን ማቋረጥን ለመቀነስና ትምህርት ቤቶችን ለመማር ማስተማሩ ምቹ ለማድረግ ከባለድርሻ አካላት ጋር በቅንጅት ሲሰራ መቆየቱንም ተገልጿል። በተመሳሳይ በጤናው ዘርፍም ተላላፊና ተላላፊ ያልሆኑ በሽታዎች መከላከል ዙሪያ በትኩረት መሰራቱ ተገልጿል። ለማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚዎች ምቹ አገልግሎት ለመስጠት በተለይም የመድኃኒት እጥረት ችግርን ለመቅረፍ የማህበረሰብ ፋርማሲ መሰራቱን ተነስቷል። ስራ አጥነትን ለመቀነስ በተሰራው ስራ ፈጠራ ላይ ጠንካራ ስራ መሰራቱ ተገልጿል። በተመሳሳይ ከ74,000 ብር በላይ ብድር ማስመለስ የተቻለ መሆኑንም ተገልጿል። በከተማ ልማት ዘርፍ እንዲሁም በግብርናና መልካም አስተዳደር ማስፈል ላይ ውጤታማ ስራ የተሰራ መሆኑን በሪፖርቱ ተመላክቷል። የቀረበው ሪፖርት ላይ የምክር ቤቱ አባላት ተወያይተው አጽድቆታል። ምክር ቤቱ ሁለት የወረዳው ስራ አስፈጻሚዎች ሹመት ያጸደቀ ሲሆን አቶ አደም አህመድን የወረዳው ሰላምና ጸጥታ ዘርፍ አስተባባሪ እንዲሁም አቶ ጀማል ረመዳንን ደግሞ የገንዘብና ኢኮኖሚ ዘርፍ አስተባባሪ አድርጎ ሾሟል። የአሚር ኑር ወረዳ ጤና ጣቢያ እናት ደህና ልጅ ጤና በሚል መሪ ቃል በወሊድ ጊዜ እናቶች ለሞት ሊዳርጉ በሚችሉ ጉዳዩ ዙሪያ ለነፍሰ ጡር እናቶች የግንዛቤ ማስጨበጫ መድረክ አካሄደ። መድረኩን በንግግር የከፈቱት የአሚር ኑር ወረዳ ኃላፊ አቶ ሰሚር አብዱላሂ አንዲት ነፍሰ ጡር እናት መጸነሷን ካወቀችበት ቀን ጀምሮ ህፃኑ አይምሮ ብሩ የሆነ እድገቱ እየተጠበቀ ሆኖ እንዲወለድ ነፍሰ ጡር እናቶች አመጋገብ ስርዓታቸውን መከታተል እንዳለባቸው ገልጸዋል። የአሚር ኑር ወረዳ የጤና ዘርፍ ኃላፊ አቶ መሐመድ አሚን እንደገለጹት እናት ማለት ሀገር ስለሆነች በእርግዝና ወቅት የሚያስፈልጉትን የጤና ክትትልና ምክር ማግኘት እንዳለባቸው ገልጸው ወደ ጤና ተቋማት የመሄድ ባህላቸውን ማጎልበት እንዳለባቸው ገልጸዋል። በመድረኩ የተሳተፉት ነፍሰ ጡር እናቶች በበኩላቸው ትልቅ ትምህርት ማግኘታቸውን ገልጸው ሌሎች መሰል እናቶችም በእርግዝና ወቅትም ሆነ በወሊድ ወቅት በጤና ተቋማት ክትትል ማድረግና መውለድ እንዳለባቸው ተናግረዋል። ጤና ጣቢያው ለነፍሰ ጡር እናቶች በነፃ የአልትራሳውንድ አገልግሎት ሰጥቷቸዋል። ዘገባውን ያደረሰችን ባልደረባችን አይሻ ረመዳን ናት። የወሳኝ ኩነት ምዝገባ ላይ የሚታዩ የግንዛቤ ክፍተቶችን ለመቅረፍ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ የሐረሪ ክልል ወሳኝ ኩነት ምዝገባ ኤጀንሲ አስታወቀ። ኤጀንሲው የዲጂታል መታወቂያ ለመስጠት እየሰራ መሆኑን ገልጿል። ተጨማሪ አለን። የወሳኝ ኩነት ምዝገባ ላይ የሚታዩ የግንዛቤ ክፍተቶችን ለመቅረፍ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ የሐረሪ ክልል ወሳኝ ኩነት ምዝገባ ኤጀንሲ አስታወቀ። ኤጀንሲው የዲጂታል መታወቂያ ለመስጠትም እየሰራ መሆኑም ገልጿል። ወሳኝ ኩነት ለሀገር እድገትና ለኢኮኖሚ ከፍተኛ አስተዋጽኦ እንዳለው የሐረሪ ክልል ወሳኝ ኩነት ምዝገባ ኤጀንሲ አስታውቋል። ከሐረሪ መገናኛ ብዙሃን ኤጀንሲ ጋር ቆይታ ያደረጉት የሐረሪ ክልል ወሳኝ ኩነት ምዝገባ ኤጀንሲ ስራ አስኪያጅ አቶ አርሰናል አብዲ ተቋሙ ከተቋቋመ ጊዜ ጀምሮ በተለያዩ መስኮች እየሰራ መቆየቱን ገልጸዋል። በእነዚህ ኩነቶች ላይ በጣም ከፍተኛ ግንዛቤ ጥረት ስላለ በሁሉም ደረጃ ግንዛቤ ለማስጨበጥ በትኩረት መስራት እንደሚገባም ተናግረዋል። ይህን ለመቅረፍ ያው 2015 ላይ እንዳልኩ በተለያዩ ቦታዎች በተለይ አሁን ካለው ጊዜ አንጻር በቴክኖሎጂ አንጻር ባለን ኮሚኒኬሽን በኩል መረጃዎች እንለቃለን። ያው እንደሱ እንዳለ ሆኖ ማለት ነው በቴሌግራም ቻናላችን በተለያዩ እንትናችን እንለቃለን። ግን ግንዛቤ በማስጨበጥ ደረጃ በተለይ ሰብሰብ ተደርጎ ለአመራሩ፣ ለሲቪል ሰርቫንቱ እንዲሁም ወረዳ ላለው ህብረተሰብ፣ ለትምህርት ቤት ይቀረናል ገና። ስለዚህ አሁን እናምናቸው ነገሮች አንዳንድ ነገሮች ያው ከበጀት ጋር የሚሄዱ ናቸው፣ አንዳንዶች ደግሞ ከበጀት ጋር የሚሄዱ ናቸው። በጀት የማይገድበን ነገር እንዳልኩ ያው እየሄድንበት ነው ያለው ማለት ነው። አሁን ፈጣሪ ይመስገን 2016 ላይ ያው በጀቶች ተመድብሉና ጥሩ ነው። ከነበረው መደበኛ በጀትም ካፒታል በጀት አንጻርም የተሻለ ነው ዘንድሮ። ከዚህ በፊት የተሰሩ የምዝገባ ስራዎች አጥጋቢ ያለመሆናቸውንና ከ2015 በጀት ዓመት ጀምሮ የተቀላጠፈ አገልግሎት ለመስጠት በሁሉም ወረዳዎች ላይ አሰራሩን ዲጂታል መደረጉንም ገልጸዋል። አክቹዋሊ ይሄ የወሳኝ ኩነት ምዝገባ ኤጀንሲ በአዋጅ ሲቋቋም ሁሉም ቦታ ላይ አስገዳጅ ነው። ያው ግን እንዳልኩ ከግንዛቤ ጋር ነው ሄደው መጀመሪያ ሰውን ህብረተሰቡን ግንዛቤ ካስቀጨበትኩ በኋላ ያው ቀስ በቀስ እንሄዳለን በሚል ነው እንጂ ሁሉም ቦታ ላይ የዚህ የተቋም አዋጅ አስገዳጅ ነው። ማስገደድ ይቻላል ማለት ነው። ሁሉም ሰው መውሰድ ያለበት የሚለውም ማስገደድ ይቻላል። ያው እንዳልኩ ከግንዛቤ ጋር ስለሆነ ቀስ በቀስ እያሄድን ግንዛቤ አስጨብጠን ለመሄድ ነው እንጂ ማስገድ ይቻላል። ያው ባልከው መሰረት 2014 2015 የወሳኝ ኩነት ምዝገባ ኤጀንሲን በተመለከተ ያው አጥጋቢ ነው ብለን ብዙ አናምንም።
ምክንያቱም አንደኛ ያው እንደንዳልኩ ያው በቂ የሆነ ሰው ኃይልም የለም እንዳውም አንድ ሰው ለማስገብ ከ40 እስከ 50 ደቂቃ ነው የፈጀበ ያው ስመዘግብ ግዜ ደግሞ ያው በሶስት ቋንቋ ነው መነዘግበው ምክንያቱም ያው ይሄም ራሱ የሆነ በራሱ ሂደት ያለው ማለት ነው በአማርኛ በሐረኛና ያው በኦሮምኛ ነው መነዘግበውና ስለዚህ ባለ ጉዳዩ ትንሽ የመቻኮር ስሜት ያለው እዛ ቁጭ ብሎ ሰልፍ 40 ደቂቃ 50 ደቂቃ አይጠብቅም አሁን ፈጣሪ መስገን ያው ከ2015 ጀምሮ ግን ያው በሁሉም ወረዳ ላይ ዲጂታል አድርገን ኤጀንሲው በአምስት ኩነቶች ማለትም ጋብቻ ልደት ሞት ፍቺና ሞት እንዲሁም ጉዲፈቻ ኩነቶች ላይ እንደሚሰራና ከሌሎች ክልሎች ተሞክሮን በመውሰድ ዲጂታል መታወቂያ በቀጣይ ለመስራት እንዳቀደም ሐላፊው ተናግሯል። ይሄ እኛ ምን ሰራው ስራ የወሳኝ ኩነት መዝገባ ኤጀንሲ በአምስት ኩነቶች ነው በአዋጅ ሰጠ ማለት ነው ጋብቻና ሞት ጋብቻና ልደት ፍቺና ሞት እንደውም ጉዲፈቻ አምስት ነው እንት እናረጋው ያው ሌላ ክል ላይ ደግሞ የራሱ ይሆን ያ ማህበራዊ አገልግሎት ተብሎ ዲጂታል መታወቂያ ይሄ ያላገቡ እነዚህ ማህበራዊ አገልግሎት ምናቸው ኢቭን መታወቂያ ራሱም ይሰጣል ስለዚህ ቀጣይ ላይ እኛም ሂደታችን እንደዛ ነው የሚሆነው ያው ዲጂታል ሆነ ካይድ አውቶሜሽን በሆነ መንገድ ነው የሚከደውና አቶ አርሰናል አብዲ አክለውም የወሳኝ ኩነት ስራ በኤጀንሲ ብቻ የማይሰራ መሆኑና ከተለያዩ ተቋማት ጋር እየሰሩ መሆኑን ገልጸው በ2016 በጀት አመት ላይም ተደራሽነቱን እንደሚያጎለብትም ገልጸዋል። ተመልካቾቻችን ከሐረሪ ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባዎች ተሸጋገር። ኮሌራ ከተከሰተባቸው 229 ወረዳዎች አሁን ላይ ወረርሽኙን በ110 ወረዳዎች መቆጣጠር መቻሉ ተነገረ። በሌላ ዜና የአውሮፓ ህብረት በኢትዮጵያ እየተከናወኑ ለሚገኙ የለውጥ ስራዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የህብረቱ የዓለም አቀፍ ትብብር ኮሚሽነር ጁታ ኡርፒላይነር አስታወቁ። ኒንና መሰላ ሀገር አቀፍ ዘገባዎችን ፍቃዱ በላይ በተከታይ ተቀርቧል። ኮሌራ ከተከሰተባቸው 229 ወረዳዎች አሁን ላይ ወረርሽኙ በ110 ወረዳዎች መቆጣጠር መቻሉ ተነገረ። በወቅታዊ የድንገተኛ የህብረተሰብ ጤና አደጋዎች ምላሽ ላይ ከአጋር ድርጅቶች ጋር ውይይት ካሂዷል። በውይይቱም በአማራ ክልል በተከሰተው ወቅታዊ ሁኔታ የድንገተኛ ምላሽ አሰጣጥ፣ የህክምና ቁሳቁስ እጥረትና በመንገድ ችግር አቅርቦቱን ማድረስ አለመቻሉ እንደ ተግዳሮት ተነስቷል። ይሁን እንጂ በጤና ሚኒስቴር በኩል በአራት ዙር ለክልል መድኃኒትና ቁሳቁስ በአውሮፕላን ቀርቧል ተብሏል። በሌላ በኩል በ10 ክልሎች ኮሌራ ከተከሰተባቸው 229 ወረዳዎች አሁን ላይ በ110 ወረዳዎች የነበረውን ወረርሽኝ መቆጣጠር ተችሏል መባሉን የጤና ሚኒስቴር መረጃ አመላክቷል። የኩፍኝ ወረርሽኝን 94% መቆጣጠር ቢቻለም አሁንም በ17 ወረዳዎች ላይ ወረርሽኙ መኖሩ ተጠቁመዋል። የወባ ወረርሽኝ በሁሉም ክልሎች መከሰቱና በተወሰኑ አካባቢዎች የመጨመር አዝማሚያ እያሳየ ስለመሆኑም በውይይቱ ቀርቧል። በአንዳንድ አካባቢዎች ባለው የጸጥታ ችግር ምክንያት የወባ መከላከያ ቁሳቁስ ስርጭት መስተጓጎሉም ነው የተገለጸው። አጋር ድርጅቶች የመድኃኒትና ህክምና ግብዓት ድጋፍ እንዲያደርጉና የጸጥታ ችግር ባለባቸው አካባቢዎች ግብዓቶቹን በማድረስ ረገድ የበኩላቸውን ሚና እንዲወጡ የጤና ሚኒስትር ዶክተር ሪያ ታደሰ ጠይቀዋል። ወረርሽኞች በተደጋጋሚ የሚከሰቱበትን ምክንያት ማወቅ እንደሚያስፈልግ ገልጸው አጋር ድርጅቶች ተደራሽ ባልሆኑባቸው አካባቢዎች እንዲገቡና ድጋፍ አሰጣጡ ከመንግስት የጤና ስርዓት ጋር በቅንጅት እንዲሰራም አሳስበዋል። በቀጣይም የጸጥታ ችግር በተከሰተባቸው አካባቢዎች ቅድሚያ ተሰጥቶ እንደሚሰራም አረጋግጠዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በበኩላቸው ጉዳት የደረሰባቸውን የጤና ተቋማት ሙሉ በሙሉ ወደ ስራ ለማስገባት ድጋፍ እንደሚያስፈልግም አስገንዝበዋል። በተለያዩ ምክንያት ለተፈናቀሉ ወገኖች አስፈላጊውን ምላሽ ለመስጠትና መሰረታዊ ፍላጎት ለማሟላት የአጋሮች ድጋፍ ሊጠናከር እንደሚገባም ተናግረዋል። የአውሮፓ ህብረት በኢትዮጵያ እየተከናወኑ ለሚገኙ የለውጥ ስራዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የህብረቱ ዓለም አቀፍ ትብብር ኮሚሽነር ጁታ ኡርፒላይነን አስታወቁ። በኢትዮጵያ የስራ ጉብኝት እያደረጉ የሚገኙት ኮሚሽነር ጁታ ኡርፒላይነን አዲስ አበባ ከሚገኙ የህብረቱ ዲፕሎማቶች ጋር ተወያይተዋል። በውይይታቸውም ዲፕሎማቶቹ በኢትዮጵያ በሚያከናውናቸው ስራዎች ዙሪያ ውጤታማ ውይይት ማድረጋቸውን በማህበራዊ ትስስር ገጻቸው አስፍረዋል። የአውሮፓ ህብረትና ኢትዮጵያ ያላቸውን ስትራቴጂካዊ ትብብር ይበልጥ ለማጠናከር በቅንጅት እንደሚሰራም ተናግረዋል። የአውሮፓ ህብረት በኢትዮጵያ እየተከናወኑ ለሚገኙ የለውጥ ስራዎች የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥልም አረጋግጠዋል። ኮሚሽነር ጁታ ኡርፒላይነን በትናንትና ሁለት ከገንዘብ ሚኒስትር አህመድ ሺዴ ጋር በሁለትዮሽ ትብብርና ቀጠናዊ ጉዳዮች ዙሪያ መምከራቸው ይታወቃል። የአውሮፓ ህብረት ለኢትዮጵያ ያደረገውን 650 ሚሊዮን ዩሮ አመታዊ የባለብዙ ዘርፍ የድጋፍ መርሃ ግብር ይፋ ማድረጋቸውም ይታወሳል።
ኢትዮጵያ ሀገራት በአፍሪካ ቀንድ ኢኒሽቲቭ ያላቸውን ተሳትፎ ለማሳደግ በትኩረት እየሰራች መሆኗን የኢኒሽቲቭ ሊቀመንበር የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። ኢኒሽቲቭ 18ኛ የገንዘብ ሚኒስትሮች ስብሰባውን ዛሬ በአዲስ አበባ አካሂዷል። በስብሰባው የኢኒሽቲቭ ሊቀመንበርና የገንዘብ ሚኒስትር አህመድ ሽዴን ጨምሮ የአውሮፓ ህብረት ዓለም አቀፍ የትብብር ኮሚሽነር ጁታ ኡርፒላይነን፣ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ የኢኒሽቲቭ አባል ሀገራት ሚኒስትሮችና የልማት አጋሮች ተወካዮች ታድመዋል። ውይይቱ በአፍሪካ ቀንድ ሀገራት አዋሳኝ አካባቢዎች ያለውን ልማት ማጠናከር ዓላማ ያደረገውና እንደ አውሮፓውያኑ አቆጣጠር ከ2024 እስከ 2028 የሚተገበረው ፍኖተ ካርታ ላይ ያተኮረ መሆኑም ተገልጿል። በፍኖተ ካርታ አማካኝነት የሚከናወኑ ተግባራት አስቸኳይ፣ የመካከለኛና የረዥም ጊዜ በሚል ተከፋፍሎ እንደሚተገበርም ተመላክቷል። በውይይቱ የድንበርና የግሉ ዘርፍ ተሳትፎ የተመለከቱ ፍኖተ ካርታዎች ተግባራዊነትና በግንባታ ላይ ያሉ ፕሮጀክቶችን የአፈጻጸም ሂደት ግምገማ እንደተደረገበት የኢኒሽቲቭ ሊቀመንበርና የገንዘብ ሚኒስትር አህመድ ሽዴ ገልጸዋል። የፕሮጀክቶቹ ትግበራ እንዲፋጠን በልዩ ትኩረት መስራት እንደሚገባ አመልክተዋል። ኢትዮጵያ፣ ሶማሊያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ኬንያ እና ኤርትራ የኢኒሽቲቭ አባል አገራት ናቸው። የማዕከላዊ ኢትዮጵያ ክልል መስተዳድር ምክር ቤት ሁለተኛ መደበኛ ስብሰባ በሆሳዕና ከተማ ተካሄደ ነው። መስተዳድር ምክር ቤቱ በስብሰባው በልዩ ልዩ አጀንዳዎች ላይ የተወያዩ ውሳኔ ያሳልፋል ተብሏል። በተጨማሪም በመቶ ቀናት እቅድ አተገባበር ላይም የተወያዩ መሆኑን የክልሉ ኮሚኒኬሽን መረጃ ያመላክታል። መስተዳድር ምክር ቤቱ በክልሉ ህጎች ሪፎርም ትግበራ እቅድ እንዲሁም በሌሎች ደንቦች ላይም ተወያይቶ ውሳኔ እንደሚያሳልፍም ተገልጿል። ክቡራን ተመልካቾቻችን ከሐረሪ ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ከቀሪ የሐረሪ ቲቪ መሰናዶች ጋር መልካም ቆይታ።